እግዚአብሔርን ቃል የማካፍላችሁ የትምርቴ ርስ 5354 ይላል 5354 ይባላል የትንቢተ ኢሳይያስ ምዕራፍ 53 እና ምዕራፍ 54ን ነው ምን ቃኛው 5354 የሚል ክፍል ነው ምናየው እንግዲህ በአጠቃላይ ይሄ ከምዕራፍ 53 እስከ ምዕራፍ 54 ያለውን ነገር ስንመለከት ሶስት ዋና ዋና ነገሮችን እናያለን አንደኛ የወንጌል ምንነትን እናያለን ሁለተኛ ወንጌልን ወንጌል ያደረገውን የክርስቶስን ሥራ እናያለን ሶስተኛ ወንጌልን ያስገኘውን ደሞ ትሩፋትና በረከት እንመለከታለን እነዚህ ሶስት ነገሮች ነው ከኢሳይያስ 53 እስከ ኢሳይያስ 54 ድረስ የምንቃኘው ማለት ነው ግን ዛሬ አንዱን ነገር ነው ስለ እግዚአብሔር ወንጌል እናወራለን ሃሌሉያ እስቲ አሜን ወንጌል ሲባል በጣም ደስ ልትሰኙ ይገባል ወንጌል ባይኖር ዛሬ እኔና እናንተ ምን አይነት ሰዎች እንደሆንን መለስ ብላችሁ ወደ ኋላ እንድታስቡ ትፈልጋለሁ በነገራችን ላይ ሐዋርያው ጳውሎስ ለቆሮንቶስ ሰዎች እንደዚህ ብሏቸዋል የሰበኩላችሁን የሰማችሁትን የቆማችሁበትን ወንጌል መልሼ አሳስባችኋለሁ አለ ለምን ሲባል በከንቱ ካላመናችሁ በቃ አንዳንድ ሰው ወንጌልን እንደ ነገሩ ነው የሚይዘው ወንጌልን እንደ ነገሩ ነው ወንጌል ዋነኛ የህይወት ፒለር ነው ዋነኛ ነገር ነው ወንጌል ኤቭሪዴይ በነገራችን ላይ ይሄ ቅዱስ ምስባክ ነው ይሄ ቅዱስ ስፍራ ነው እዚህ ስፍራ ከወንጌል ውጭ ሌላ ነገር አይነገርም ይሄ ቦታ ስለ ወንጌል የተቀደሰ ቦታ ነው ይሄ ቦታ ክርስቶስ በመከራው በሞቱና በትንሳኤው ስለሰራው ሥራ የምናወራበት ሃሌሉያ ታቃላችሁ ዘ አልቲሜትም ሶሉሽን ኦፍ ጋድ የእግዚአብሔር የመጨረሻው መፍትሄ የተለቀቀበት የምስራች ነው ሃሌሉያ ጎናችሁ ያለውን እንኳን ወንጌል ደረሰልህ በሉት በደም እንኳን ወንጌልን ሰማህ በሉት እግዚአብሔር ከዚህ የተሻለ መፍትሄ የለውም ከዚህ የተሻለ ከቅባት በላይ ነው መፍትሄው ወንጌል አሜን ነው ከየትኛውም የጸጋ ስጦታ በላይ ነው ወንጌል መፍትሄው ወንጌል የእግዚአብሔር የመጨረሻው መፍትሄ ነው ይበቃ እግዚአብሔር መጨረሻ ላይ ሰብስክራይብ የሚያደርግልህ እግዚአብሔር የመጨረሻ የሚያዝልህ መድኃኒት ወንጌል ነው ሃሌሉያ እሱም ደግሞ እናንተ እጅ ላይ ገብቷል ሃሌሉያ ኢየሱስ ክርስቶስ ጌታ ነው ይኸውላችሁ ትንቢተ ኢሳይያስ ስለሆነ አካል ስብራት ይናገራል ትንቢተ ኢሳይያስ ምዕራፍ 54 ደግሞ ስለ ዓለም ብስራት ይናገራል ስለዚህ የስብራትና የብስራት ታሪክ ነው የሆነ አካል ተሰብሮ ለሆነ ለኛ ደግሞ ብስራት መጥቶልናል የሆነ አካል ቆስሎ ለኛ ፈውስ መጥቶልናል የሆነ አካል አልቅሶ ለኛ ሳቅ መጥቶልናል የሆነ አካል ወድቆ ለኛ መነሳት ሆኖልናል የሆነ አካል ተዋርዶ ለኛ ደግሞ ክብር መጥቶልናል የሆነ አካል ኃጢአት ሆኖ ለኛ ደግሞ የእግዚአብሔር ጽድቅ ስጦታ መጥቶልናል ስለዚህ በ53 ላይ ለቅሶ አለ በ54 ላይ ሳቅ አለ በ53 ላይ ስብራት አለ በ54 ላይ ብስራት አለ ኢየሱስ ጌታ ነው ኢሳይያስ ምዕራፍ 53 ሐሳቡን ከመጀመሪያው ፊት ኢሳይያስ ምዕራፍ 52 የመጨረሻ ቁጥሮች ላይ ነው የሚንደረደረው ኢሳይያስ ምዕራፍ 54 ሐሳቡን ከመጨረሱ ፊት ኢሳይያስ ምዕራፍ 55 የመጀመሪያ ጥቂት ቁጥሮች ተንደርድሮ ነው የሚያልቀው ስለዚህ 53 እና 54ን ስንመለከት ከ52 መጨረሻ እስከ 55 መጀመሪያ ድረስ ነው የቃሉ ሐሳብና ፍሰት ውስጥ ያለው ስለዚህ የ53ቱን ስብራት አይተን የ54ቱን ብስራት እናያለን ይኸውላችሁ ወንጌል ሁለት ዋና ዋና ፒለሮች አሉት ምንድነው አምዶች አሉት ወንጌልን ወንጌል የሚያሰኙት አንደኛው መስቀል ነው ሁለተኛው ጸጋ ነው 53 ስለ መስቀል ነው 54 ስለ ጸጋ ነው ታቃላችሁ crossless grace is cheap ከመስቀሉ የተፋታ ጸጋ ከመስቀሉ የተለየ ጸጋ ምንም ነው ጸጋውን ማክበር ጸጋውን enjoy ማድረግ ጸጋውን ሌሎች ማብሰር የምትጀምረው ኢሳይያስ 53 ላይ ያለው cross ሲገባ ነው መስቀሉ ያልገባው ሰው ጸጋውን ማክበር አይችልም መስቀሉ ያልገባው ሰው የእግዚአብሔርን ጸጋ ምንነት ማጣጣም የእግዚአብሔርን ጸጋ በአክብሮት ማይዛችልም ግሬስ ቺፕ የሆነባቸው አንዳንድ ሰዎች 54 ላይ ስለጀመሩ ነው ቃሉ ግን 53 ብሎ ነው 54 ያለው መከራ ብሎ ነው ብስራት ያለው ለክሶ ብሎ ነው ሳቅ ያለው ኢየሱስ ጌታ ነው ስለዚህ cross is the beauty of grace አለ የግሬስ ውበት ያለው የእግዚአብሔር ጸጋ ውበቱ ያለው ቅመሙ ያለው መስቀሉ ላይ ነው መስቀሉን ስታይ ነው የእግዚአብሔርን ቸርነት አፕሪሼት የምታረገው መስቀሉን ስታይ ነው የእግዚአብሔርን ደግነት አፕሪሼት የምታረገው መስቀሉን ስታይ ነው ልብህን ሞልተ በምህረቱ ላይ መዝሙር በዘመር የምትችለው
ያለ መውደቅ ዋስትና ያለ መጥፋት ዋስትና ኢየሱስ በመስቀል ላይ የሰራው ሥራ እግዚአብሔር በኢየሱስ ክርስቶስ መስቀል ላይ መሰረት አድርጎ የሰጠን ነጻ ስጦታ ላይ ነው። ሃሌሉያ ሃሌሉያ። አንድ ነገር ልንገር፣ ወንጌል ደስ ካላሰኘ ቢሊቭ ሚ በምንም ነገር ደስተኛ አልተናችሁ። ወንጌል የልብን ቋት ካልሞላው ምንም ነገር ሊሞላ አይችልም። ዘአልትመተም ለሰው ልጆች ብቸኛ መፍቴ፣ ለሰው ልጆች የተሻለው የላቀው መፍቴ ወንጌል ነው። ወንጌልን ሪጀክት ያደረገ ሰው በምንም ውስጥ ያለው ክፍተት ሊሞላለት አይችልም። የመጨረሻውን ሳቅ የምትስቀው በወንጌል ነው። የመጨረሻውን ከፍታ የምትይዘው በወንጌል ነው። የመጨረሻውን ነገር የምታረገው በወንጌል ነው። ግን ወንጌልን ሰብስታንሱን ለማግኘት ግን 53 ላይ መጀመር አለብን። ሶ ዛሬ አንድ ነገር ነው የምናገረው። The beauty of the gospel. የወንጌልን ጉልበት እናያለን፣ ውበት እናያለን። ሶ ኢሳይያስ ምዕራፍ 53 ላይ ቁጥር 1 የእግዚአብሔር ቃል የሚናገረውን ክፍል እከፍትና አነባለሁ። እሱን ክፍል ነው ማሳያችሁ። ትንቢተ ኢሳይያስ ምዕራፍ 53 ላይ ቁጥር 1 የሰማነውን ነገር ማን አምኗል? እኔ ሁል ጊዜ በጌታ ፊት ምጸልየው ጸሎት የእውነት ነው ምነግራችሁ። በጣም ብዙ ጊዜ ለባለቤቴም ነግራታለሁ። ኢሳይያስ ይሄን ሲጽፈው ሳይሆን ሲለው ባይ ይላል። ስንጽፈው እና የሰማነው ነገር ማን አምኗል ብለን ምን አልፈው። ኢሳይያስ በምን መንፈስ እኔ ዝም ቢያንዳንዴ በመናበይ እሰላለሁ። ልክ እንደ አይሁዳውያን ነጭ ቀሚስ ያደረገ በጣም በመገረም ተገርቦ ወዲና ወዲያ የተንቀሸቀሸ who can believe this report? ይሄንን ሊያምን የሚችል ማን ነው? This is unbelievable. ሊታመን የማይችል ነገር ነው። እየሰማሁት ያለው ነገር፣ እያየሁት ያለው ነገር፣ እግዚአብሔር እየገለጠ ያለው ነገር it is unbelievable. ኤውድ የሰማነው ነገር እዩ፣ ጭንቅላቱ ላይ ጁንጭ ነው። who can believe this report? ይሄንን ነገር ሰምቶ ሊያምን የሚችል ማን ነው? እንደዚህ አይነት ቸርነት ለማን ተደርጎ ያውቃል? brother ኤውል ቸርነት እኮ እግዚአብሔር ባህሪው ነው። ከመጀመሪያው ጀምሮ ብዙ ቸርነቶችን ይናገር ነበር። ጳውሎስ መጣና ሰውን መውደዱና ቸርነቱ በተገለጠ ጊዜ አለ። ሌላውን ቸርነት ሁሉ ባላየ ባልሰማ ደመሰሰው። የእግዚአብሔር አልቲሜትም ቸርነት በክርስቶስ ነው የተገለጠ። ያው የእግዚአብሔር የመጨረሻው ቸርነት የተገለጠው ልጁን በመስጠት ነው። ልጁን በመስጠት ነው። እነ ዳዊት እኮ እንደ ብሔራዊ መዝሙር በተለይ መዝሙር 137 አይታችሁ ከሆነ ቸር ነውና ምህረቱ ለዘላለም ነውና ሚሉት እኮ ባህር ተከፍሎ እኮ ነው። አግም የሚባል ንጉሥ ተመተ እኮ ነው። ከሰማይ መና ወርዶ እኮ ነው። ብራዘር እኔ እኮ ቸር ነው የምለው እኮ ነገር በልቻ አይደለም። እኔ እኮ ቸር ነው የምለው እኮ ጫማ ቀይሬ አይደለም። እኔ እኮ ቸር ነው የምለው እኮ እግዚአብሔር አንድያ ልጁን ስለ ኃጢአተኞች በመስቀል ላይ አሳልፎ በመስጠቱ ነው። ሃሌሉያ! እስቲ የኔ ቸርነት ይለያል በርሲ። ግሬስ ዋስ ፕሮግረሲቭ። የእግዚአብሔር ቸርነት ፕሮግረሲቭ ነበር። አሁን መጽሐፍ ቃል ሲናገር ግን ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይዝ። ሃሌሉያ! እግዚአብሔር በቃ ከዚህ በኋላ አድቫንስ የማይደረግ ሌላ ቨርዥን የሌለው ግሬስ ገልጦልሃል። ሌላ ቨርዥን የሌለው ቸርነት ገልጦልሃል። ሌላ ቨርዥን የሌለው በጎነት ገልጦልሃል። ሃሌሉያ! ለዚህ ነው ኢሳይያስ የሰማነውን ነገር እግዚኦ እያለ እጁን ጭንቅላቱ ላይ ጭኖ እየተገረመ እየተደነቀ የሰማነውን ነገር ማን አምኗል? ወርዳችሁ የምታዩትን እግዚአብሔር በልጁ ላይ ይላል እኮ እግዚአብሔር በደዌ ያደቀው ዘንድ ፈቀደ። ከሕያዋን ምድር ተቆረጠ። የደህንነታችን ተግሣጽ በእርሱ ላይ አኖረ። እግዚአብሔር የሁላችን በደል በእርሱ ላይ አኖረ። በአንድያ ልጁ በሚወደው ትክ በሌለው ልጁ ላይ ያንን ሁሉ መከራ የጫነው እኮ ለቤስት ሰዎች አይደለም፣ ገና ኃጢአተኞች ሳለን ዘመኑ ሲደርስ። እግዚአብሔር ለእኛ ያለውን ፍቅር በዚህ ያስረዳል። ይኸው እግዚአብሔር ቅዳሜ ማታ ማታ ሕፃናትን ባይብል ስኩል ኦንላይን አስተምራለሁ እና አንድ ጊዜ አስተማርኳቸው ሉቃስ 15 ላይ ያለ ነገር 99ን በግ ትቶ አንድ ፍለጋ ነው ሄደው። ይኸው አይደል እንዴ? 99ን ምድረ በዳ ላይ ትቶ ለአውሬ ትቶ ለሌባ ትቶ አንዱን ፍለጋ ሄደና እንዳው ቅር እንዳይለኝ ፈልጌ አያታየት አድርጌ ልምጣ ብሎ አይደለም፣ እስኪ ፈልገው ድረስ እስኪ አገኘው ድረስ ኮሚትድ ሆኖ ካላገኘው ታልመለስ። ይኸውልህ at the expense of 99 99ን ዋጋ ጥሎ አንድ ፍለጋ ሄደው ማቴማቲካሊ he is not right
ልጆቹ ጠየቁኝ እንዴ ይሄ እኮ በሂሳብ እኮ ፌር አይደለም እንዴ 99 ያለኝን ያሰንብትልኝ ቢል አይሻለውም ነበር ወይ ፍቅር ግን እንደዛ ሂሳብ የለው ይሄው እንደ 99 የከበደው ልጁን ሳክሪፋይ አድርጎ እንደ አንድ የማትጠቅመውን አንተ ለማግኘት እግዚአብሔር የሰው ስሌት የማይዘው የሰው ቀመር የማይዘው ታላቅ የፍቅር ሥራ ሰርቷል እስቲ አንድ ሰው እጅግ ተወድጃለሁ ይበልስ የሰማነውን ነገር ለኃጢአተኛ አንድያ ልጅህን 99 ልጅ ልጦ አንዱን ብሰጥ እኮ ብርቅ አይደለም ከትርፍ ብሰጥ ብርቅ አንድያ ልጅ አንድያ ማለት ትክ የለም እኔ አንድ ልጅ ኖሮኝ አንድ ልጅ አለኝ ማለት ሁለተኛ የሞለር ተስፋ አለ እግዚአብሔር only one has no another son ሌላ ቻይልድ የለውም አንድያ ልጁን ግን ከቅፉ አውጥቶ በረት ላይ እኔን ወደ ቅፍ ለመመለስ እሱን ወደ መርገም እኔን ወደ በረከት ለመመለስ እርሱን ስለኔ ኃጢአት እኔን በርሱ የእግዚአብሔር ጽድቅ ለማድረግ የሰማነውን ነገር በነገራችን ላይ ጎስፕል ማለት ጎስፕል ኤቫንጌሊዮን የሚል ቃል ነው እና ትክክለኛ ትርጉሙን መጽሐፍ ቅዱስ አዋቂ ሲናገሩ it is a too good to be true good news ማለት ነው too good to be true አይ አይመስለኝም የምትለው ነው ሰምተው አሜን አትለውም አይመስለኝም ሰምተው ያስደነግጣል የተጫነበት ቸርነት ያስደነግጣል የተባለለት ነገር ያስደነግጥ it is too good to be true it is too good too good now too good to be true ያለው እግዚአብሔር አያደርገውም ከሚል ጥርጣሬ ሳይሆን ለኔ አይገባኝም እንዴት ለኔ እኔን አይመስለኝም እንደዛ ነው የምትለው ትዝላቸዋል ማን ሐዋርያት ሥራ ምዕራፍ 13 ላይ ጳውሎስ የጵስዲያ ወደምትሆን አንጾኪያ ገብቶ ለመጀመሪያ ጊዜ ወንጌል ሲሰብክ ሰበከና መጨረሻ ላይ በሙሴ ሕግ ትጸድቁበት ዘንድ ከማይቻላችሁ ያመነ በርሱ ዘንድ እንዲጸድቅ የታወቀ ይሁን ሲላቸው ፊታቸው እንዴ ከሰባት ዓመታችን ጀምሮ ሕጉን ለመፈጸም ደፋ ቀና ብለን አንድም ቀን እንኳን የጽድቅ ስሜት ተሰምቶን የማያውቅ ሰዎች እንዴት ነው ትናንትና ሌባ ብለን ትናንትና ሐሰተኛ ብለን ትናንትና አጭበርባሪ ብለን በሰቀል ነው በአንዱ ሰው በማመን ትድናላችሁ ማለት ፊታቸውን ሲያረዝሙ እንዲያላቸው በትንቢተ ዕንባቆም የወጣውን ጥቅስ መዘዝ አረገና እናንተ ሆይ የማታምኑ ይስሙ እግዚአብሔር ሰምታችሁት የማታምኑትን ታላቅ ሥራ በፊታችሁ አደረገ እታስ unbelievable report ወንጌል ማለት ሰምተው ልታምነው የሚከብድ መልካም ቃል ማለት ነው ህጉ አፍያዚዛል ሮሜ 3:19 ላይ ይላል አለ እንዴ ሰው ሁሉ አፍ ሁሉ ይዘጋ ዘንድ ምላስ ሁሉ በቃ በእግዚአብሔር ፍርድ ቤታችን እንደሆነ ይታወቅ ዘንድ ይላል ህጉ አፍን ያዘጋዋል ለምን እንደሆነ ታውቃ ያሸማቀሃል አንተም ብሎ ሰው ዝበል ምናምን ብሎ በቃ የምትናገረው ያሳጣል አንገትህን ያስደፋል ዝቅ ዝቅ ያደርጋል ይኮንንሃል ያሸማቀቃል ጸጋውን በዛ በኩል ደግሞ አፍ ያስይዛል ሃሌሉያ አፍ የሚያስይዝ አስገርሞ ነው no words ስላለ speechless ትሆናለህ ዋው የእግዚአብሔር ጸጋ እኮ ቢገባን ክራይስት እኮ ቢገባን እኔ አንዳንዴ ላለው እነ ፖል የተነኩበት ወንጌል እኔ ገብቶኝ ሆኗል ሊቆንያ እኮ ገብቶ ግን ታርገው ደብድበውት አቁስለውት የሞተ መስሏቸው ጥለው ሲሄዱ እግዚአብሔር በምህረቱ እንደገና ሲያስነሳው ብድግ አለና አቧራ አራግፎ እግሬን አውጭኝ አላለም ተመልሶ ወደ ሊቆንያ ገባ ሞት አይፈራ ሰው አይፈራ ለዚህ ነው እኮ እብድ ብሆን አለ ለክርስቶስ ጤናማ ብሆን ለናንተ ላቭ ኢዝ ብላይንድ ሲባል ሰንድሮ ሰምታችሁ አይደል ዛትስ ትሩ ኢፍ ዩ ትሩሊ ላቭ ጋድ እግዚአብሔር እኮ በእውነት ብትወድ እኮ ዩል ቢ በቃ ሼምለስ ነው የምትወሩት ሼምለስ ሰው ምን ይለኛል ሰው እኮ በቃ አያቅህም ታክሲ ላይ ስትሄድ እኮ ወንበር የተጋራ ሰው ደፍሮ ስላልሰናል ያወራል አንተ ኮስለ ኢየሱስ አታወራ ደፍሮ ኮ ይሄ ምንድነው ስለ ቤቲንግ ያወራል አንተ ኮስለ ክራይስት አታወራ እው ጎስፕል ማለት ትጉርት ቢስሩ እንዴ ሶስት ሰዎችን ላሳያችሁ ትክክለኛ የጎስፕል ኮኔክሽን ሲኖራችሁ ህይወታችሁ ላይ የሚፈጠር ነገር ሶስት ሰዎች ላሳያችሁ የመጀመሪያው ሳራ አንተ መልከታት ተዚላችሁ አልዘፍጥረ መጽሐፍ ምዕራፍ 18 ላይ
قطر زتني لاي ميست سارة وديت ناتالوت إرسم بدن قانوس ناتالاتشو إرسم يزاري أمت إن دزاري وجزي ودانت بونت ملص هالو ميست سارة لجن تاجني اللتشالة سارة بدن قان دجاف بس تهالو سالتشي هنن سماج ميست سارة لجن تاجني اللتش زتنا هولت تجزي منو بس صرف تكيت هالات أربعة مس لعلمي قارضو بكا هولت أسمع كأن ده بس لاجو، ده ما infertile نج، ما كان نج لازم أفكر، أدي مين قام بينارات infertile نج، ده ما أسمع كأن ده بس لاجو، سو يو ده ما أيدن لم أسولد فتواتن قام كقومي قويتوه، with all these impossibilities، إخزيابير مت أنا يزهر يا مت، غصبر مات كونه تكون، منن بمات شلبت، منن بمات قطرو، منن يهونال بمات لو نجر مت أنا هاليلويا. Listen, يزاري أمت بزي جيزي واندلش تقول جالس كاوست وانا ساكت دنكي مالتكم عرلاني باكا هاي مسلم اكزابي لمن ساكش لمن ساكش هاي مسلم ريزن اللات اندم ما تولد ولات مينو بيز اللات اندم ما تولد مكانج اندم ما تولد بالو عرجتوان النزين سوست تلالك اوكي سو لكدا شوية مايشل اندينيبل بروفس يالي مولدو عيالو اكزابير متانا بميك اتلو عمت بزيجيزي سو كونو يمسراج مانت اكزابير بالو جزي ولدج بدعم يقر ماتشو نگر بدعم يقر ماتشو نگر سمون اكزابير عساك عن ستل يساك عالتو أخبر أسعك أي نبيل عندنا بوت أخبر أسعر مني يملون أسعد عين أسعزم بيسوس أخبر عفاتني أسيزاتو speechless يارجاتو yes dead تك الله تو spiritually ما تشوري يارد رجاتو تيرو بس الله سفرات شوي زم ثانية مزاباتو زم نيجي كرتك أنس الله تو The matured way of praise and worship me balo zimno medenekno armimono zimme bile beka qalati sanfu bahal brother zema ulu aitim hey grace igaba ho ho no metlo beka ho ho wo ho no kanela tswata ilem ho ho በጣም የሚገርማችሁ ነገር ዘፍጥረት መጽሐፍ ምዕራፍ 21 ላይ ሲናገር እግዚአብሔር ሳቅ አደረገልኝ አለችና በጣም የሚገርማችሁ ነገር እያጠባች እንግዲህ የድሮ ሰው ታቃላችሁ እስከ 6 አመት ሁሉ ያጠባል 6 አመት ሁሉ ለአብርሃም ልጅ እንደማጣ ማን በነገረው አልበረደላትም 6 አመት ሙሉ 6 አመት ሰርፕራይዝ ያደርጋታል 6 አመት ሙሉ ምስጋና አላት በኢየሱስም በክርስቶስ የተደረገው ለዘላለም ካፈ ምስጋና ይጣባም በኢየሱስ ስም የተደረገው ካንተ ምስጋና አይጠፋ አሜን ይስሐቅ 6 7 አመት ለአብርሃም ልጅ እንደማጠባ ማን በነገረው ያለ ብቻዋን ያስወራት መደነቅ ከሆነ ክርስቶስማ እግዚአብሔር ኢን ክርስቶስ የሰራውማ በኢየሱስም በብዙ ትደነቃላችሁ አሜን በኢየሱስም በብዙ ትደነቃላችሁ አሜን በኢየሱስም በብዙ ትደነቃላችሁ እስቲ ጆቻችሁ ከፋርጉና በኢየሱስ እገረማለሁ ወልሲ በደም በኢየሱስ እገረማለሁ በለኝ በስራው እገረማለሁ በለኝ ብራዘር እኔ እኮ አሁን ዳዊት አመስጋኝ ይባላል አይደለ ዳዊት እኮ መዝሙር 113 ላይ ታችሁ ከሆነ ሃሌሉያ አሕዛብ ሁላችሁ እግዚአብሔርን አመስግኑት አለ ለምን ሲሉት ሰውን ከፋንድያ ያነሳል አለ ከምናምን ያነሳል አለ ደስ ሲል ያነሳል አለ አንስቶ እግዚአብሔር ካለቆችና ከህዝብ አለቆችና ከተላላቆች ጋር ያስቀምጣል አለ አይ እናትና አባቱ ኮረስተውት በመገለጥ ኮኖ ልጅ እንዳላቸው ሁሉ ተነገራቸው ሰባት አቅርበው የለም ብለው አይ አይ ለዛ ኮኖ ታቃላችሁ ዳዊት በሾርኔ እናትና አባቴ ተውኝ አንተ ግን ያለውኮ ነካ ኮን ያረጋቸው እንዴ ረስተውት አልፈጽሙ እንዴ ተረሳን ሰው ከበጋም ይውል ሰው በግበግ ምሽት ሰው እግዚአብሔር አነሳውና ያንድ ትልቅ ኔሽን ፕሬዝዳንት ያደርገው ከዛ ውሎው ታቃላችሁ የፕሬዝዳንት ክለብ ውስጥ ገባ የጠቅላይ ሚኒስትሮች ክለብ ውስጥ ገባ ከዛ አመስግኑልኝ አለ እግዚአብሔር ከፋንድ ያነሳና ሰው ያደርጋል አለ ከታላላቆች ጋር ያስቀምጣል አለ ከዛ እኔ ሲገባኝ ድንቅ ምስጋና አልኩት አንዴ
حسب قالوا كوسي ناجر إني أنا كويل على كقولوا يميبلتون يسأجعون بالات أجنات يا سايزن كرسugar أصلنا سان على نك بريزيدنت كارك كرسugar أسكن إسو listen إسو كتارا لكسا وشغار تك أمتو ساون هلو غابزو يسو مسغانا لبك أوبلو يمسغانا مواج عوات ولين خالة أنت ما كاكزيابير غار بك أنيو تك أمت كاكزيابير غار بك أنيو تك أمت هاليلويا أربادم أمين كفاندي ياساو سنستون دي خالة كسيول يعمل لتا يكزيابير لجونة حتياتو يتكريتا مالالت كيتا حتى أتون يماي كتر بس هوا سيد كيتا كتر اللس هوا انديت يا مسج A gospel is too good to be true. داويد متو عمسا متعف كذافة أنت عند شيء سوس متو عمسا من عمسا فلب داويد بحر تكفلو كزمرة أنت موت تزغتول أنت بدل ما كتر قمول أنت ياتي أتدات شفنول متعف قال اند زيلان داويد سلوز انا شوسي ناقرن ديالة كيتا حتياتون يماي قطر اللسو بزقونا بتقام بزق زي من نستو وانجيل يمي مثلاً كريست بعد ما يتعانون نقر ملسو ريستور لعرق يمتعي مثلاً كريست يكزي عبير بلان بيار اللم ايو اللاجو مسعف كدوسات اللاي هلت مسرت هيك قالو چالو مهرتنا تسقامي بانو مهرت مالت يمي قبان كتاسي كار اللن مالتنا أدم يا مت أبنت أص سكارلين مهرة عجني، إخزيابير مرو يتوان سوى شارلين، هارلين يا هات أدم أزمن دنو موت موت يقبلنا بر موت كارلين بكا إخزيابير كذي وحالا هني نانتن عرجن بكا أي زارين مريا شوالو كذي وحالا ندفت رترا شو بيل أنا مسوت اللي كنا كرنا بر يتلانتن ناون إدا بعدم يا مت أبنت أتعزقتو زاري يقرب يا شوالو بيل أنا مسوم الكامن بر يكزيابير نغرغن كميرت يالفت صقوس يغبان يقول له يميغبا قطات سيقرله مهرت اغينتال يمايغبا سطوتا سيمطاله صقا اغينتال አልገባችሁምኮ يميلو نغر غبساچوان بحطيات بادام على متعزز مكنيات ياندانداچن حطياتኞች ነበርን موت يغبان ነበر እንደዚህ ነበርን እሱን እግዚአብሔር በክርስቶስ ደም ካንስል አደረገና በቃ ميشين كومبليت العالم كذا قتله هللويا استي امين بلوا امين استي ودم امين بلوا امين لذي نو مصحف قدوس جيتا حطاتون يماي قطربت بصنو بلو القرم ارهل دي لما يسرى دمو حطاتنياون بمياصرق لميامن سو دغمو صدق يقطرلت ليقطربن يميغباو سايقطرلن ليقطرلن يمايغباو تقطرلن ሊቆጠርልን ለን የማይገባው ሊቆጥ የሚቆጠርብን የሚገባው ሲቀርልን ምህረት አገኘን ሊቆጠርልን ለን የማይገባው ሲቆጠርልን ጸጋ አገኘን ለዚህ ነው የኛ ወንጌል የጸጋ ወንጌል የተባለ ስቱ ጉርቱ ቢትሮ ሊሊ ብላለሻ ይበቃኝ ነበር እስካሁን የለ አንተ አልበቃህም ባርከኝ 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 ይበቃን እኮ ነበር ኃጢያት ይቅር ይባል ሲኦል ቢዘጋ ፍርድ ቢቀር ከሞት ወደ ህይወት ምንሽ ይበቃን ነበር እግዚአብሔር ግን ደግሞ አከበረ ታቃላችሁ ወንጌል ኃጢያት ይቅር ተብሏል ብቻ ብሎ የሚያቆም ዜና አይደለም መጽሐፍ ቅዱስ ለተኛ ተሰሎንቄ መጽሐፍ ምዕራፍ 2 ቁጥር 14 ላይ ሲናገር በወንጌላችን የክርስቶስን ክብር ለማግኘት ጠራችሁ ይላል ሃሌሉያ በገዛ ክብሩ የጠራችሁ ይላል ጴጥሮስ መልእክት ላይ እስቲ አሜን በሏ ወደ ልጅ ህብረት የጠራችሁ በልጅ ክብር ኮን ያከበረ አረ አሜን በላ ብዙ ወንድሞች ማከር በኩሪዮን ዘንድ እግዚአብሔር ልጁን የልጁን መልክ በእኛ ውስጥ ኢምፑት አድርጎ ተጉርት ቢትሩ ተጉድ ሁለተኛው ከሳራ ቀጥሎ የሚያስገርመኝ ሳኦል የሚባለው ንጉስ ነው ሳኦል ታቃላችሁ ብንያማዊ ነው ብንያም ማለት የመቁረጫ ልጅ ነው 12ኛ በእስራኤል ኦርደር ደግሞ ብትሄድ የመጀመሪያ ክብር ያለው ሮቤል ከሮቤል ስምዖን ከስምዖን ሌዊ ከሌዊ ይሁዳ ያለ በጨረሻ ላይ ተሰው ሲጠፋ ነው ስም ይገኛል ለዚህ ነው ታቃላችሁ አለም የሳኦል ልጆች ሆኑ ለምሳሌ ሐዋርያ ጳውሎስ ስሙ ራሱ ሳኦል ሳኦል ማለት ትንሽ ማለት ነው አይደለ ውሻ ነው ኮስማቸው ታቃላችሁ የሳኦል ልጆችን ሂዱና መጽሐፍ ቅዱስ ያሚን የብንያም ልጆችን ትንንሾች ውሻዎች የተናቁ ምናምን ናቸው አይ እግዚአብሔር
ለእስራኤል ንጉስ ይፈልግ 12ቱን ወደዛ አደረገ ከቢንያም ነገድ ግሬስ ማለት እኮ የማይገባ ያልሰራህበት at the expense of Christ በነፃ ወደ አንተ የመጣ አስሮ እጣ ሲወጣ 11ዱ በሙሉ ተሻሩና 12ኛው ላይ እጣ ወጣ ሀዛ እጣ እንደገና በቤተሰብ ሲወጣ የቂስ ልጅ ሳውል ሲደርሰው ሃሌሉያ ፕሬዝ ጋድ ጌታ አሰበኛለ ሄዶ እንትን ውስጥ ነው የተደበቀው ደነገጠ ይሄ ሁሉ ቸርነት አይገባኝ ያ12ኛ የመቁረጫ ልጅ ትንሽ ልጅ ሳኦል ትንሹ ሚጢጢየው ልጅ ለንግስና ሲመረጥ ያስደነግጣል እንዴ አይነት ቸርነት ሲበዛ ያስደነግጣል ኃጢያተኛ ፍርዱ ሲጠብቅ ኃጢያተኛ ከፍርዱ ወጥቶ ተምር ሀል ሲባል ያስደነግጣል ትኩርቱ ቢትሩ ዛበ መገለጥ ነው ካርቶን ውስጥ ተደብቋል ተባለ ጎስፕል ሲሰማው ያስደነግጣል ጎስፕል ሲሰማው ለማመን ይከብዳል አገር የፈታ አንተን ወንበዴውን ጠርቶ የእግዚአብሔር ጽድቅ ነህ ሲል እኔ ወንጌል ብዙ ጊዜ ሲነገረን እኔ ነው ነው ኮምን ነው አይዋጥልንም ተብሎ አይደል እንዴ አይዋጥልንም ለበቁ ለምናም ይመስለናል ኖ ኖ ኖ እግዚአብሔር ስለወደደ በልጁ በኢየሱስ ስለሰራለ እሰ ፍሪ ጊፍት ነፃ ስጦታ ነው ለዚህ እኮ ነው አንድ ጊዜ እንዴት እዚህ ለኛል የሆነ ከአመታት በፊት ፓስተር ዳዊት ሰብኮ ነበር ቀሎ ስለመጣ አይቀለልባችሁ አላ ጨርሶ ሰጠን ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 እግዚአብሔር ቃል ደስ አይለም እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር በደላቸውንም አይቆጥርባቸውም ነበር የበደለ ዓለም አይደል የነታረቅ ፕሮጀክት መንደፍ የነበረበት ዓለም ጥሩ ጥሩ ሽማግሌ ለመርጦ እግዚአብሔርን ኮንቪንስ የሚያደርግ አፍ ያላቸው የተከበሩ የተምናምን ሽማግሌ ለመርጦ ነው ደግሞ ለበደሉ ካሳይዞ መለመን የነበረበት ዓለም አንተ ግን በኃጢአት ሙታን ስለነበርክ ይሄንን ማሰብ ስለማትችል እግዚአብሔር አሰበና ልጁን ኢየሱስ ሳክሪፋይስ አደረገና ከራሱ ጋር ዓለምን አስታረቀና ጨርሻለሁ አለ አሁን በእኛ ይምናስ የማስታረቃል ሄደን እግዚአብሔር ታርቀዋል ናና የርቅ ሰነድን ውሰድ ናና የርቅ ሰርፍትኬት ተቀበል ናና ነፃነትን ውሰድ ይሁን ሳኦል ሲሰማ ደነገጠ እኔ ጎስፕል ስሰማ ደነገጥኩ በቅጡ መኮነን የምፈልግ ሰው ጎስፔል ሲሰማ ጸድቀሃል ሲባል ተምራሃል ሲባል ታጥበሃል ሲባል ተቀድሰሃል ሲባል የእግዚአብሔር ልጅ ነህ ሲባል በአብ ቀኝ ተሰውረሃል ሲባል ኢየሱስ ሕይወቱን ሰጥቷል ሲባል እኔ ነው ታሰ ጎስፔል ይሁን በዚህ ልክ ኮቢ ገባብን ወንጌል ስርጭት ራሱ ዘመቻ ባለው ነው ዝምን ያንኳኳ የምስራች Have a good news to you, brother. Have a good news to you, brother. Hallelujah. መርዶ እኮ አይደለም ወንጌል. መርዶ እኮ የሆነ እንዴ ለምን ነው የምትፈሩት? Good news ነው. ድሮ ይሄ ጥሩ የሚለው እንደዚህ እንደዚህ የሚደወለው ስልክ በነበረበት ጊዜ ይሄ እጅ ስልክ ሳይመጣ ማለት ሞባይል. መንደር ውስጥ አንድ ስልክ ነው አለ የሚኖረው? አይደለም ወይ? ስለዚህ ለሆነ ሰው ከአሜሪካ ሲደወልለት ለምንናገር ያለሽ ቅድድ እኛ ሰፈር ውስጥ እኛ ቤት ነበር ስልክና እስንት አንድ 300 400 ሜትር ሄደን ጎረቤት እንጠራለን ከአሜሪካ ተደውሉላችኋል ከ10 ደቂቃ በኋላ ልጃችሁ ይደውላል መርዶ ከሆነ ከኛ ቤት ማንም አይሄድም እንትና ሞቷልና ቶሎ ድረሱ በሏቸው ከተባለ ማንም አይደለም ከአሜሪካ ግን ዶላር የሚላክበት ከሆነ ግን የተናፋፈቁ የሚገናኙበት ከሆነ ግን ማንም ሳይስፈቅድ ሰብሮ በር ሄዶ ትልቅ የምስራች ላንተም ይደርስ ነው ይመስልኮ ከዶላሩም ያካፍሉ ነው ይመስል ወንጌል የምስራች ነው በቃ አንተ ሄደህ ሮጠህ ባንኳኳት አለበ ብራዘር ዩ አር ላቭድ ተወደሃል እግዚአብሔር በክርስቶስ ኃጢአትህን ይቅር ሰኮስፕል ሶስተኛው የሚገርመኝ ይሄን ነገር ልናገርና ሁለተኛውን ሐሳብ ተናግሬ ጨርሳለሁ ሶስተኛው በጣም የሚገርመኝ ሜምፊቦስቴ ነው ሁለተኛ ሳሙኤል መጽሐፍ ላይ ያለ ሰው ነው ቁጥር 9 ምዕራፍ 9 ላይ ሜምፊቦስቴ ማለት የሳኦል የልጅ ልጅ ነው ሳኦል ማለት ለዳዊት መንግስት ጠላት ነው ዳዊትን ያሳደደ የዳዊትን ሞት የሰራ ለዳዊት መጎሳቆል ምክንያት የነበረ ሰው ነው ስለዚህ politically thinking በፖለቲካ ሂሳብና ሳሰብ ልክ ዳዊት ሲነግስ የሳኦል ዘሮች በሙሉ ከአካባቢ ይጠፋሉ ዳዊት ቸርቢ ሆን ሊያደርጋቸው ቢችል የቁም እስረኛ ነው የሚያደርጋቸው
يوهانا بوتا واسدو كورنر يادرغاچوال كذا عند داويت اندار مراف 9 قطر 1 كساول بيت يقرا عند سو كاله يغزابيرن شرنته ما درغلت ما من في بوست يبال سو قال له نغوس داويت يفلغال سيبال من اللي سماو اندمشن اسمو كذا يفيت انت بدلنيا كنبرك نغوس يفلغ من درم تارغو بقى كلايو لاي ميلقهو لي مسلنيا የሚያመልጠው ሁሉ ይመስለኛል ምክንያቱም በንጉስ ሳይፍ ውስጥ ሊወርቅ ነው መጣ ይሄ ሰው የነበረበት ቦታ ዳባር የሚባል ነው ሎዶባር የሚባል ነው ዳባር ማለት ፓስቸራይዝድ ሆነ ይሄ ምንድነው በጣም የለመለመ መስክ ማለት ነው ሎ ማለት ግን ታቃላችሁ አይደለም ኔጌቲቭ ሳፌክስ ኔጌቲቭ ፕሪፌክስ ነው ምንድነው ይባለው ቅድመ ቅጥያ ነው ከቃል በፊት የሚገባ ነገር አፍራሽ ለምሳሌ ኢምፖርታንት ላይ አን ብንጨምር አን ኢምፖርታንት ስንለው ያቺ አን ነገሩን ታፈርሰዋለች አይደል እንዴ ለምሳሌ ሙት ስንል ኢሞዋቲ ካለ ኢ ታፈርሰዋለች አይደል እንዴ የሞተን ታስነሳለች ኢ ማለት ነው ገብታ እዚ ላይ ፖዚቲቭ ሆነች አይደል እንዴ ሎ ሲጨመር ግን በእብራይስጥ አፍራሽ ነው ዳባር ላይ አይደለም ያለ ሰው ሎዶባር ነው ሎዶባር ማለት ምድረበዳ ሎዶባር ማለት ሆፕለስ ሲቹዌሽን ሎዶባር ማለት የወደቀ ሎዶባር ማለት የቆሻሻ ስፍራ የመጣል ስፍራ ውስጥ ነው የነበረው ከሎዶባር ይያለ ግን ከቤተ መንግስት ጉብኝት መጣለት አሜን ጥሩት አለ ጥሩት ተጠራና ሲመጣ እግሩ ሸር ይያረገ ነው እየተንቀጠቀጠ ነው ይወሻኪ ለምን ተጣቃላችሁ አባቱ በንጉሱ ላይ ምን እንዳደረገ ያቃልና ሊበቀለኝ ካልተበቀለኝ ዳዊት ቸር ከሆነ ኮርነር ሊያደርገኝ ነው የሆነ ቦታ ወስዶ የቁም እስረኛ ሊያደርገኝ ነው ብሎ ፈርቶ ነው ሲያየው ስለ አባቱስ ለዮናታን ስላለ ያባቱን የሳውል ርስት መልስልሃለሁ አለ ሊስን የመጀመሪያ የተደረገለት ነገር he restored what he lost ያጣውን ነገር መለሰለት ክራይስት ያደረገው በአዳም ያጣነው ነገር መለሰለት እሱ ሲገርመን ቀጠለና ይሄ ማን ነው የሚባለው ሰውዬ አለው የሱ አገልጋይ ሲባ የሚባለው ሰውዬ ርስትን ያስተዳድር ይያረሰ ወይ ያመጣልሃል አለው አንተ ግን ከዛሬ ጀምሮ አለ እንደ ንጉስ ልጆች አለው you will sit in my dine አለው በኔ ገበታ ላይ ተቀመጣ ብራዘር ወንጌል ማለት አዳም ያመጣበት አጣ ተሰርዟል ብሎ የሚያቆም አይደለም አዳም ያመጣበት ተሰርዟል በክርስቶስ ደግሞ ከብራል አዳም ያመጣበት ተወግዷል በክርስቶስ ደግሞ ህይወት ሆኖልሃል የሚል የዚያን ጊዜ ከልጆች እንዳንዱ ከኔ ዘንድ ማዕድ ትበላለህ ሲባል ለጥ ብሎ ሰገደ ይላል ከዛ ውሻዬም ሆነው ነኝ ውሻ ዮዝላስ ጥቅም የለለኝ እዚህ ግባ የማልባል አ ጋስፕል ኢዝ አ ቱ ጉድ ቱ ቢ ትሩ ጉድ ኒውስ አይመስለኝ ለኔ ነው እኔ ነው ያልከ የምትደነቅበት ለዚህ ቆሎ ወንጌል የማልለምደው ቆሎ እዚህ ነው እኔ 25 አመት ሆነኛው በጌታ 25 አመት ሙሉ አለመድኩት 25 አመት ሙሉ ወንጌል ሰማ ሪጆይስ አደርጋለሁ ኢየሱስ ሲባል ሁሉ አዲስ ይሆንብኛል አይ ማለት እንደምሰ ኢየሱስ የሚባለው አይሰለችም እና ውሸት እንደምሳችሁ እንትኩ ነው ቨርጂን አለው አንተ ስትገልጠው ዛሬ ሌላ ስትገልጠው ሌላ ጥልቀት ስትገልጠው ሌላ ጥልቀት ስትገልጠው ሌላ ጥልቀት ጎስፕል ማለት ሊታመን የማይችል የእግዚአብሔር የበዛ ቸርነት የተገለጠበት መልካም ዜና መልካም ዜና ጎርኒዮስ ደግሞ ሆፕ አይደለም ኒውስ ነው ኒውስ ማለት የተፈጸመ አይደለ ዛሬ ማታውን ዛሬ ቀኑ ሙሉ የተፈጸመው ነገር በዜና አይደለ ዜና እናሰማለንና በዚህ ሰዓት በዚህ ቦታ እንዲህ ተደረገ የተደረገ ዜና ነው እንጂ ይደረጋል ተስፋ አይደለም አሜን ያለቀ ሥራ የተፈጸመ ሥራ እንጂ የደረጋል ተስፋ አለ ብቻኛው በወንጌል ውስጥ ያለው ተስፋ አንድ ቀን ጌታ መጥቶ ወዳዘጋጀልን ስፍራ በክብር የሚወስደን ተስፋ ነው ሌላ ሁሉ አልቋል ሌላ ሁሉ ተከፍሏል ሌላ ሁሉ ኬስ ዳን ሌላ ሁሉ የተሰራ ያለቀ ስራ ነው ሁለተኛው የወንጌልን ትርጉም ዘው ኢሳይያስ ምዕራፍ 53 ላይ እናያለን የሰማነውን ነገር ማናምን አላለና የእግዚአብሔር ስክንድ ለማን ተገልጧል ሮሜ 1:16 ላይ ተዚላቸዋል በወንጌል አለ ጳውሎስ አላፍሩ I will bring every case to the gospel አለ ወደ ወንጌል ሁሉንም ሁኔታ አመጣለሁ ምንድነው አለ ለምንድነው ማላፍሩ አለ ለማዳን የእግዚአብሔር ኃይል ነውና አለ ይኸውላችሁ እግዚአብሔር የመጨረሻውን ኃይሉን የገለጠው በወንጌል ውስጥ
ያለውን ኃይሉን አንጠፍጥፎ ሪሊዝ ያደረገው በወንጌል ነው። ያው ምን ተፈጠፈ ኃይል የለው ምላቹ ትዘንቦ በቃ በፉልነስ ኃይሉን የገለጠው በወንጌል ውስጥ ነው። ለዚህ ነው ጳውሎስ በወንጌልን ምን አላደረገ ማለት አላፈረ። እዛ ለማዳን የሚለው ሶዞ የሚለው ቃል ሁለንተናዊ ድነት ነው የሚለው። ሁለንተናዊ ሰው በአዳም አለመታዘዝ ከገባበት ውድቀት የሚያነሳ በክርስቶስ ወደ ታየለት ክብር የሚያወጣ ኃይል ነው ዛ ኢምፓወርድ የተደረገው። እግዚአብሔር የመጨረሻው ኃይሉ እሱ ነው። እግዚአብሔር በጣም በርካታ ጊዜ ብዙ ኃይሎችን ገልጧል። ጻፍ ቅዱስ የእግዚአብሔር ክንድ ለማን የእግዚአብሔር ክንድ ለማን ተገልጧል? ታቃላችሁ እግዚአብሔር ዲያብሎስን ለማስወጣት ክንድ አይጠቀምም፣ ጣት ነው የሚጠቀመው። Devil is not that much a big problem to mankind. በጣት ነው የሚወጣው ዴቪል በጣት ነው በቃ it's not a problem. እግዚአብሔር ሰውን በአለመታዘዝ ከወደቀበት ለማዳን በክርስቶስ ወዳየለት ክብር ለመክበር ግን እንደ ዴቪል ጣት አልተጠቀመም፣ ክንድን የገለጠው። ሙሉ ኃይሉን ነው ሪሊዝ ያደረገው። ወንጌል ሪሊጂየስ ዶክመንት አይደለም። ወንጌል ሃይማኖት አይመዝገብ አይሆን ወንጌል የሆነ የሃይማኖት ትምህርትና አስተሳሰብ አይደለም። ወንጌል ፓወር አለ። ወንጌል ይሰራል። ጎይን ቴስቲም ይሰራል። በሽተኛ ይፈውሳል። የወደቀን ስፒሪት ያለውን አፕሊፍት ያደርጋል። ያዘነን ሃሌሉያ እስቲ አሜን በሉ። አሜን። ኃጢአት ታቃለህ አይደለም? አንገትህን እንደዚህ ነው የሚያስደርግ። ለዚህ እኮ ነው የመጀመሪያ ሞመንት እና አዳም ኃጢአት እንደሰሩ ወዲያው ፈሩ፣ ተሸሸጉ ይላል። ፈሪ ተሻሻጊ ኮንፊደንስ ለስ ነው የሚያደርግ። ወንጌል ይመጣና ጽድቅ ሲሰጥ ደረትን ገልብጠ ነው የምትሄደው። ለዚህ ከሆነ ታውቃላችሁ ማን ነው ኤፌሶ ምዕራፍ 6 ላይ ሲናገር የጽድቅ ጥሩርን ለብሳችሁ ጽድቅ ደረት ላይ ነው የሚቀመጠው። ዴቪል ጽድቅህን ከቀማ ስለ ጽድቅ ያለን ኖሌጅ ከወሰደብህ አንተ በቃ የመጨረሻ እኔ ትል ነኝ እኔ ቆርቆሮ ነኝ እኔ ምናምን ነኝ እያልክ ነው የምትኖረው። እንዳታስወስድ ጽድቅ ኮንፊደንስ ነው አለ እንዴ? ጻፍ ቅዱስ ኤፌሶን 3:12 ላይ በጣም ደስ ይለኛል። እኛ ግን ይላል በልቡ በልበ ሙሉነትና በነጻነት በእርሱ ሥራ ወደ እርሱ መግባት አለን ይላል። የሚቀጥለው ጊዜ አሳያቸዋለሁ ስለ ራይቸስነስ። ጎስፕል ሁለት ነገር ነው የተናገረው። አንደኛው የእግዚአብሔር ጽድቅ በወንጌል ተገልጧል። ሁለተኛው ሕይወት ካለመጥፋት ጋር በወንጌል ተገልጧል ነው የሚለው። አሜን አሜን ነው። ወንጌልን እንኳን አሳንሰን ጌታና ከጫት ነጻ ያወጣሃል። ያወጣል። አዎ ጌታና ሰላም ይሰጣል። አዎ ይሰጣል። ግን ወንጌል ከዛ ይበልጣል። ወንጌል ካልባሌ ባህሪ ማረሚያ ቴራፒ አይደለም። ወንጌል በእግዚአብሔር ጽድቅ የሚያከብር ክብር ነው። ወንጌል በክርስቶስ ክብር የሚያከብር ክብር ነው። ሃሌሉያ። ወንጌል ቴራፒ አይደለም። ወንጌል ባህሪ ማረሚያ ቴራፒ አይደለም። ያርማል ባህሪ ፍጥረት ለውጦ ማለት ነው። አዲስ ፍጥረት ያደርጋል። አሜን። እኔ ወንጌል በደንብ ካልገባ ቢፎር እና አፍተር የለህም በላይፍ ላይ። አንዳንድ ሰው ቢፎር እና አፍተር ጌታን ተቀበለም ሳይቀበልም ያው ነው። እኔ ምኑን እንደተቀበለው እሱ ይወቃ። ጌታን ሳይቀበልም ቁጠኛ ነው፣ ከተቀበለም በኋላ ቁጠኛ ነው። ቢፎር እና አፍተር የለው። ልብሱም መልኩም ምኑም ባህሪውም አልተቀየረለት። ወንጌል ከመጣ ቢፎር እና አፍተር አለ። ሪል ዲስቲንክሽን አለ። ወንጌል ጨዋታ እንዳይመስልህ። ወንጌል ወደኛ ቤተክርስቲያን ካታጎሪ የሚያስገባ መንገድ አይመስልህ። ወንጌል ፓምፕሌት እንዳይመስልህ። ወንጌል የእግዚአብሔር ኃይል ነው። ለማዳን የእግዚአብሔር ኃይል ነው። ላይፍን ይለውጣል። ወንጌል ተፈጥሮ ነው የሚቀይረው። ልደት ይሰጣል። አዲስ ተፈጥሮ ይሰጣል። አንድ ምሳሌ እንገራችሁ። እህቶቻችን ሲያረግዙ ኬሚስትሪያቸው ይቀየራል አይደል እንዴ? በጣም ጨዋዎች ሰዎች፣ ሰው እንኳን የነካውን የማይበሉ ሰዎች የሆነ ቀን እኮ እንትን ያምረናል ይሏቸዋል። ቡሌ አምራቸውም ያምራቸዋል። ኢሚዲየትሊ እኮ ነው 6:15 ላይ እንዴት ጥንቅቅ የነበሩት ኬሚስትሪያቸው ሲቀየር 6:18 ላይ ቡሌ ፈላጊ ይሆናል። እንትን ያወቁት ከተስካር ቤት የተረፈ ከሆቴል የተራረፈ አምጡልኝ ይሏል። አፈር ይበላሉ ብራዘር። አፈራይን ካኝ ያሉ ሰዎች 6:15 አፈራይን ካኝ 6:18 አፈር አምጣልኝ የሚሉ አይነት ተፈጥሮ ሲቀየር እንደዛ ነው። ወንጌል ባህሪን ነው የሚቀይረው። ኔቸርን ይቀይረዋል። ፍላጎትን ይቀይረዋል። ኬሚስትሪን ይቀይረዋል። ስሪትን ይቀይረዋል።
ايو مصحف قال سيناجر ده زياله حاره باولوس روميه 7 لا سيناجر ملكا ما ادرك افلغالو كن علارش علشني مال هللويا كذا كن تيتو لا سيناجر ملكامون لما ادرك يميقناون يراسون حزب لما ادرغال اهون ملكام يقنال اني اكو ميجاكوبا من امن عدلم لما افكر بقى فكر الله وستي هللويا رتبا ياك 60 قن على صومم علني عدل انت يا منفس فرينو كو منفس يو زر عليه يا فكر زر اسو باغزابير قال قلت بيت ادغواله اسو بكونفيشن قلت بيت ادغواله اسو بلسانيه اني اندي انديت نو 8 عمت بطربيزا زورا لمتارق متوسدو نيجر مرمر برازر اندي يا منج سيف كاستارقن كو نيجراچن ممرمر يغبنا ይቅር ማለት ካቃተ እኔ ፓስተር ይላንተስ ነው እንጂ እሱ ነገር እንኳን ቸርች እንዳያስቀርብ ለ ፓስተር መተታረከ ሆነ ኔቸርህ መርመር አዲስ ለለ ተቀብልሃል ወይ አያቾ አንዳንዴ ወንጌል የለመደ ብዙ እንጣለ መዝሙር የሚወድ ታካ ይሄ ኮርፖሬት አንተ እንዲንቀላል እንደመስራችሁ ይሄ ድብርት ቤት ክራይ ያጨናነቀውን አምሮን ያፈታል አለዚህ መጣው ሃሌሉያ ሲሉ ይጥፈታለት ይላል ይዳንክ ይመስላል ግን አልዳንክ ጎስፕል ያስፈልገናል ጎስፕል ወነቴን ኮን ኮርፖሬት አንዌንቲንግ አለ እንሽወዳለ እኔ እንደዚህ ንጥር ያለ ወንጌል ሳስተምር ከ20 ምናምን አመት በኋላ ጌታን መቀበል አማረኛ ሉኝ ሰዎች አሉ። አልቴሊ ከኃጢአት ጋር ስቲል ጨዋታውስ ኮን just check your belief ወንጌል ልደት ይሰጣ አዲስ ልደት ደስ ይለኛል ወንጌል በተለይ ጳውሎስ መልእክቶች ላይ 7 አዲሶች አሉ። አዲስ ልደት ይልና አዲስ ህይወት ይልና አዲስ የኑሮ ዘይቤ ይላል አዲስ ሰው ይላል አዲስ ኪዳን ይላል አዲስ ሰማይ ማይለው እኮ አዲስ አለ 7 አዲሶች አሉ። ሂዱና መርምሩ መጻፍ ቅዱስ አለ ካሮጌ ጋር ተፋተላል። አሜን ስቲቨንም አሜን የእግዚአብሔር ቴራፒ አይደለም ጎስፕል። እጅ ተጭኖ የሚቀየር ባህሪ የለም። ጌታን ተቀበል ወን አዲስ ልደት ተቀበል። ወነት እንደምን አዲስ ልደት በልሳን ብቻ አይደለም ያጸልየው ማንነትን ይቀይራል። አሜዚንግ ግሬስ የሚባል መዝሙር ታውቃላችሁ? አሜዚንግ ግሬስ እግሩም ጸጋ እጅግ ጣፋጭ ኃጢያተኛውን ሚያጸድቅ ሞት ነበርኩኝ ያሆኛለሁ ኢየሱስ ጌታ ነው። ايه اميزين جريس ميبالون سويه انديت مزمورو اندزمرو انديت تاريخون سمو باند اگر اوس بنبر ريفايفال لا ايه سويه باط بتام توب باريا نغادي توب فاشن تكتا يونا حفتام سويه نو باريا شطا انا اند ماينينج كامباني اوس يسرو ينبرو سراتنجوش بمولو بروجرام لا يقرالو يت يهدو نو سيبال غوسبل يونا ريفايفال تنستو سولو جيتان يقبلال استي ميهدوبت بوتا اند قال ييد بلو በውድ ልብ በውድ ገንዘብ ያሰፋው ልብስ ለብሶ ቸርቻቾ ላይ ነ ቸርቻቾ ልክ እንደዚህ ያማረ እንዳይመስላችሁ በግንድ ላይ ነው የሚቀመጡት ግን በቃ ፊታቸው የሚያበራ ሰዎች ናቸው። እንዴት እኮ መልካም እንደሆነ ሃሌሉያ ከውስጥ ነው ወደ ውጭ ለውጥ የሚመጣው። ሳነዛ ሰዎች በልሳን ይጸልያሉ እግዚአብሔርን ያከብራሉ እናሱ የሰዎቹን አለባበስ የሰው ያው ዲዮድራንት አይጠቀሙም አፋቸውን ብራሽ አያደርጉም ምናምንና ጠረኖች ምናምኖች አሉና ራቅ ብሎ ሀብታም ስለሆነ ራቅ ብሎ ተቀምጧልና የሆነ ነገር ይሸተዋል። እሺ እነዚህ ቆሻሾች ንጽህናቸው ማይጠብቁ ብሎ አሁንም ትንሽ ራቅ ብሎ ሰው ወደ ሌለበት በጣም ርቆ እዛ ጥገሮ ብቻውን ይቀመጣል። እነሱ ያሉት እዚህ እሱ እዛ አለ አሁንም መጥፎ ሽታ ይሸተዋል። ወዳው መንፈስ ቅዱስ ኢትስ ዩር ሲን አለ አለ እነሱ ጠረን እንዳይመስል ያንተ ኃጢያት ነው ወጥቶ ግማት ወዶች እስራኤላን ብለ ግማታችን አወጣችሁት ብለ ይላል እንዴ አለ እንዴ በግብጻውን ፊት ግማታ ኤክስፖዝ አደረገው እግዚአብሔር ኃጢያቱን ስክስክ ብሎ አለቀሰና ወዲያው ላይፉ ተርን ራውንድ አደረገ ተቀየረ። ከዛ ይሄን መዝሙር ዘመረ አሜን ሲም ግሬስ ሃው ስዊት ዘ ሳውንድ ዛሴብ ሬሽ ላይክ ሚ እንደኔ ያለውን ክፉ እንደኔ ያለውን የምንድነው አም ሶሪ ሪች ማለት ምን ማለት እንደተቃለ ብክት ያለ ሰው
በቆሻሻ የተጨማለቀ ሰው ያዳነ amazing grace amazing grace በኢየሱስ ስም ለእናንተ እንዲህ አይነት ዝማሬ ይምጣላችሁ በእግዚአብሔር ጸጋ መደነቅ ይሁንላችሁ ሰው ሲጠቀልለው ወንጌል ማለት አምነህ ለመቀበል የሚያዳግት ከበዛው የእግዚአብሔር ቸርነት የተነሳ የሚያስደምም ዝማሬ ካፈ የማያስጠፋ አምልከ የማትጠግብበት የምስራች ቃል ነው ወንጌል ማለት በሁለተኛ ደረጃ የእግዚአብሔር አልቲሜትን ፓወር ሪሊዝ የሚደረግበት እንገራችሁ ሪቫይቫል እንትኔ ነው የሪቫይቫል የማስነሻ 13 ነጥቦች ምናም ይባል ነገር የለም እኔ እውነቴን ነው የምነግራችሁ እውነት ማንና የለም መንፈስ ቅዱስ እዚህ ያለው ክርስቶስ ሊያከብር ነው ክርስቶስን ከተናገርኩ ሶ ኦፕሬት ያደርጋል ትዚላችሁ አልቀርነውለስ ቤት ሐዋርያው ጴጥሮስ በጣም ብዙ ዘበዘበና ምዕራፍ 10 ቁጥር 43 ላይ ሲደርስ ነቢያት ሁሉ በርሱ የሚያምን የኃጢያቱን ስርየት እንዲቀበል ይናገራል ኢሚዲየትሊ ይሄንን ቃል ሲናገር ይላል መንፈስ በሰሙት ላይ ወረደ ይላል አንተ ወንጌል ስትናገር መንፈስ ይመጣል አሜን ዝም ብለ የሆነ ነገር ስትናገር ግን አይመጣም so revived ዶነሽ ቤተክርስቲያን ትኖራለች ወንጌል ፍቅር የሚንቀሳቀስበት ሰው ዝም ብሎ ሰው እየጎተተ ነው ቸርች የሚመጣው በቃ ዳይናሚክ ቸርች ነው የምትሆነው so ሁላችሁን ኢንቫይት አደርጋችኋለሁ ይሄን የክራይስትን ትሩዝ በደም ሜዲቴት አድርጉት ያ ሐዋርያው ጳውሎስ መልእክቶቹን በደም ዳይጀስት አድርጉ ላይፋችሁ ይቀየራል አንገቶቻችን